እየተከታተላችሁ ያላችሁት ልዩ የአባይ ቅዳሜ ፕሮግራማችን ነው እንሆ የምንገኘው የእንዝርት የእንግዳ ሰዓታችን ላይ ነው ለዛሬ እንግዳ አርጌ ይላችሁ የመጣሁት አንዲት ወጣት እንስትን ነው እንግዳዋ ማናት አብረን እንከታተል ዘመነ መሳፍንት እንኳን ደና መጣሽ ዘመን ማናት የሚለውን ስቲ መጀመሪያ ከንቻ እንደበት ዘመነ መሳፍን ትባላለሁ እቺ እንዳልሽው ዘመን ሾ በተሰኘ ነው አብዛኛውን ሰው የሚያቀኝ ሞቲቬሽናል ስፒከር ነኝ የተለያዩ ኢቨንቶችን አዘጋጃለሁ አሁን በቅርብ ደግሞ የምስጋና ፕሮግራሞችን እያዘጋጀው እገኛለሁ ከዛ ባለፈ ደግሞ ጎን ለጎን የተለያዩ አርቲስቶች የግል ማናጀራቸው በመሆን እሰራለሁ እንደዛ እንደዛ እያለ እንግዲህ ይቀጥላል በጣም ደስ ይላል የሚገርመው ነገር በወጣትነት እድሜ ይሄንን ሁሉ አቺቭመንት ወይም ደግሞ ይሄንን ሁሉ ስራ ሰርቶ በሚዲያ ላይ በእንደዚህ አይነት ትልቅ ሚዲያ ላይ ቀርቦ ደግሞ ሀሳቡን መግለጽ መቻል ብዙ እንስት ሴቶች የሚፈሩት ለመድፈር የማይሞክሩት የመጀመሪያ ኢቨንትሽን ስታዘጋጂ አስራ ሰባት አመትሽ ነበር አለ ካልተሳሳትኩ በሚገባ በአስራ ሰባት በአዳማ ላይ በጣም ትልቅ ኢቨንት አዘጋጅተሽ ነበር እና መጀመሪያ ወኔው ሞራሉ ከምን የተነሳና የመነጨ ነው በመቀጠል ደግሞ በወጣትነት እድሜ ይህንን ስታስቢ ምን አይነት ቻሌንጆች ነበሩት በዛ ነው አለን እናንቺ የምንተዋወቀው ባይዘ አስራሰባት ዓመት የነበረ ያንን ኢቨንት ሳዘጋጅ የወንጂ ልጅ ነኝ ወንጂ ነው ተው ልጅ ያደግኩት ሰው የተዘጋጀው ደግሞ አዳማ ላይ ነው ያኔ አዳማ ነበረ የምማረው እና በዛን ታይም ላይ ብዙ የኮሮና ወቅት ነበረ በጣም ብዙ ወጣት ቤቱ የነበረ በታይም ናው ዲፕሬሽን ላይ ነበረ ስለዚህ ይህንን ወጣት ሞት ቤት ማድረግ ማነቃቃት አለብኝ የሚል ሀሳብ ወደ አይምሮ የመጣና ሶ ይህንን ለመስራት ደግሞ ሀገራችን ላይ እውቅ የሆኑ ሞትቬሽናል ስፒከሮች አሉ እነማን ያዘዋል ስነ ኢንስፓየር ኢትዮጵያ ላይ ዳንኤል ኢፕኖቴራፒስት ነው ደግሞ ነፃነት ዘነበ እና ሌሎች አነቃቂ ንግር ተናጋሪችን ችን ከዚህ ከአዲስ አበባ ጠርቼ አዳማ ላይ የተዘጋጀ እጅግ በጣም ትልቅ ኤቨንት ነው ሰው ከምንድነው የመለጨው እንግዲህ ከአላማ ነው ማለት ነው ወጣቶቹ መነቃቃት አለባቸው ኤቨንት ደግሞ ተዘጋጅቶ አቅም አዳማ ላይ በዚህ ልክ ሰው ያንን ለማዘጋጀት ብዙ ፈተናዎች ነበሩት ግን ከፈተናዎቹ በላይ ሆኖ ደግሞ እንደ በቆንጆ ሁኔታ ተዘጋጅቶ አልፏል ያኔ የነበረ የመጀመሪያ ኢቨንቴ እሱኛው ነበር አዳማ ላይ እጅግ በጣም ደስ ይላል የመጀመሪያ ብልሽ ያነሳሹ ወይም ደግሞ የጀመርሽበት በጣም ትልቅ ኢቨንት ነበር በጣም ብዙ ሰው ተሳትፎበታል እንዳልሹ እውቅ ሰዎች ነበሩ ያንን አስተባብሮ ለብቻ አንድን ኢቨንት በአስራ ሰባት ዓመት ማዘጋጀት ራሱ በጣም ትልቅ ነበር አንድ መጠየቅ የምፈልገው አንቺን ግን እስቲ የግል ህይወትሽ አስተዳደግሽ ምን ይመስል ነበር ከምን ላይ ነበረ መሰረትሽ ወጣትነቴ ወይ ደግሞ ልጅነቴ ይወስነዋል አሁን ዛሬ የደረስኩበት ደረጃ ላይ እና ትንሽ እንደው ከመጀመሪያው ጀምሮ መናገር ብችል እኔ ተው ልጅ ያደኩት እንዳልኩሽ ወንጂ የምትባል ሀገር ላይ ነው ወንጂ ስንኖር በልጅነቴ በደንብ አላቸው በደንብ ይንቀሳቀሳሉ ከሚባል ቤተሰብ ውስጥ ነው ተወልጅ ያደግኩት እናቴም አባቴም ማለት ነው በሰራተኛ ማደግ በብዙ ቤተሰቦች ተከፎ ማደግ ውስጥ ነበረ ያደጉት ክላስ ጎበዝ ተማሪም አልነበርኩም ብቻ እንደ ማንኛውም ተማሪ በላለው ሄዳለው ትምህርት ቤት ላይክ እንደዚህ አይነት ህይወት ነበረኝ ከዛ ግን ያው ህይወት ሀፒን ዳውን ስለሆነ ያ ሁሉ ነገር ይቀየራል ማለት ነው አባቴ ከስራ ይባረራል እናት የአረብ ሀገር ሄዳለች ሰው ነገሮች ሁሉ ድብልቅልቅ ይላሉ በልጅነታችን ማለት ነው ወደ ምንድን ነው ወደታች ድጋሚ በዛን ታይም ላይ ምንድነው የተፈጠረው ፍልዬ እነዛ ሁሉ ነገሮች ናቸው የኔ ዛሬ ያለውበት ደረጃ ላይ ያደረሱኝ ችግር ማጣት ከቤተሰብ ርቆ መኖር ችግርን ማየት ድህነትን ማየት ሰው ድህነትን ስትፈሪ ጎበስ ተማሪ ለመሆን ትታትሪያለሽ ድህነት ይመጣል ብለች ስታስቢ ሰው ነገ ደግሞ ምን ላይ ነው ዘመን በምድ ነው ቤተሰቦቿን የምታስተዳድረው ዘመን ነገ የት ነው የምትደርሰው ትናንት አባቴ ነበር የምተማመነው ዛሬስ የሚለው ሀሳብ ነበረ ማለት ነው ስለዚህ እናቴ ረጅም ዓመት አረባ ነበር የምትሰራው አባቴ እኛን ለማስተዳደር የተለያዩ ቦታዎች እየሄደ ነበር የሚሰራው ሰ እኔና ታናሽ ወንድሜ አንድ ላይ ነበረ የምንኖረው ፋሚሊ ግቢ ውስጥ አስተዳደገ ንን ይመስል ነበር አብዛኛውን የህይወት ጎዳና በብቸኝነት በሚባል ሁኔታ ነበረ ያሳለፍ ነው ማለት ነው አስተዳደገ ይህንን ይመስላል በጣም ፈታኝ የሆነ ጊዜ እንዳሳለፍሽ እኔም ብግሌ አንችንም ስለማቅሽ ፈታኝ የሆኑ የህይወት ኢቨንቶችን አልፈሽ የህይወት ተሞክሮችን አልፈሽ ዛሬ ደግሞ ሌሎችን ለማበርታት አንደበት ሆነሽ ብዙ ወጣቶች በአንቺ ኢንስፓየርድ ሲሆኑ እመለከታለሁ እና እስቲ ለአንቺ ህልም ማለት ምን ማለት ነው ህልም ምንድን ነው በጣም ጥሩ ጥያቄ ነው ፍል ብዙ ሰው ይሄንን ነገር ማወቅ አለበት ብዬ ማስባለኝ እኔ ትናንትና ላይ ኤቨንት አዘጋጃለሁ ብዬ ስነሳ ከዛም በኋላ የትላልቅ ምስጋና ፕሮግራሞችን ሳዘጋጅ ህልም ነበረ ዛሬ ላይ የሚየኖርኮ ያለሁት ነገር በሙሉ ህልም ነው አሁን ሰው ስለ ህልም መረዳት አለበት ብዬ ማስበው ነገር ህልም ማለት ለማንም ሰው የማይታይ ለአንቺ ብቻ የሚታይ ነገር ማለት ነው ላይክ ለምሳሌ አንቺ ልጆች አሉሽ አደለ ከምትወጃቸው ልጆችሽ ጋር ተኝተሽ የምታየን ህልም ምን ብትወጃቸው ልጆችሽ ማየት አይችሉም ተወጃቸዋለሽ ምናምን ግን አን የተሽንል ትክክለኛውን ህልም ተተሽ የምታል የሆን ማየት አይችሉም ላይክ በምድር ላይም ዞረን የምናስበውን ህልም ማንም ማወቅ አይችልም እኔ ብነግርሽ አንችልትረጅት ያለሽ ግን በኔ ልክ ያንን ህልም ሊገባሽ አይችልም አሁን ሰው በጣም የተሳሳተው ነገር ህልሙን ያወራለ ሰው አደርጋለሁ ደርጋለማን ሊረዳውም ሊያስበውም አይችልም ህልም አይታይም ስለዚህ ህልም ለማንም ሰው መታየት የሚችል ነገር ያልሆነ ነው ግን። እኔ ለምሳሌ ፍሉ ሞባይል ቤት መክፈት ትፈልጋለሁ ብልሽ ምንም ሊደንቅሽ አይችልም ምክንያቱም አለማችን ላይ በጣም ብዙ ሞባይል ቤት አለ ቀላ ነው እንትኑ ጋር ተከራይተች ነው የምትኝ ግን ኤቨንት ሲባል ያሁን በ 17 ዓመት እንደዚህ ሲባል ማንም ያመነበት አልነበርም ሶ ያ ህልም ነው ስለዚህ የመጀመሪያው ሰው ስለ ህልም መረዳት ያለበት ነገር ህልም ለማንም መታየት አይችልም ሁለተኛው ነገር ደግሞ ስለ ህልም በህልም ጉዞ ውስጥ ጭብጨባ ብሎ ነገር የለም አይገርምሽም ፍሉ ህልም ለምሳሌ ኤቨንቱ ቀን የመጀመሪያው ኢቨንት ቀን ጋር በጣም ደስ ይል ነበረ ሁሉም እዛ ጋር የተጋበዙ እንግዶች ዘመን ዘመን ሲሉ ነበረ ይህን የመሰለ ፕሮግራም ሲሉ ነበር ከዛ በፊት ግን እኔ በጣም ብዙ አልቅሽበታለሁ ያንን ኤቨንት ለህልሙ በሚደረግ ጉዞ ውስጥ ግን ያለውኝ እኔ ላይሆን ይችላል ብዬ ፈርቻ ሰው ስለ ህልም ሰው መረዳት ያለበት ነገር ሲያልቅ እንጂ መሀል ላይ ጭብጨባ ብሎ ነገር የለም አሁን ሰው የማይገባው ነገር ይሄ ነው እንትን እኮ መስራት ፈልጋለሁ እንትን እንትን ይልና ለሰው ሄዶ ያማክራል ወይ ደግሞ በሚደረጉ ነገር ሰው እንዲያደንቅ ይፈልጋል ግን አለም ላይ አለም ያከበረቻቸው ሰዎች በሙሉ የህይወት ተሞክራቸውን ስንሰማ ፋይናሊ እንጂ ፕሮሰሱ ላይ ጭብጨባ የለም ስለዚህ ህልም ማለት ተመልካዮቻችንም ወጣትን ብቻ ሳይሆን ሁሉም ዘርፍ ላይ ለሚሰራ ሰው ነው ማስተላለፍ የምፈልገ የመልክት ህልም ላይ ጭብጨባ ብሎ ነገር የለም ፋይናሊ ልክ ስትጨርስ አለም በሙሉ ታጨበጭብልሃለች ነው ስለዚህ ህልም በእኔ ይህንን ይመስላል አውትፑቱ መጨረሻ ላይ ውጤቱ ነው እንጂ ህልም ጉዞ አድካሚ ነው እና ጉዞ ላይ ነው ብዙዎቻችን ደክመን የምንቀረው እጅግ የሚገርም አገላለጽ ነው ምናልባትም ወጣቱ በአሁኑ ሰዓት ያልገባው ነገር ብለሽ ምታስብ ወይም ደግሞ ግልጽ ያልሆነለት ምክንያቱም ስናነቃቃ ያልገባው እንዲገባ ወይም ደግሞ ያላየውን በሚያየው መነፅር ይመለከት ዘንድ ነው ስለዚህ ወጣቱ ምን ይጎለዋል ምንድን ያላየው ነገር ብለሽ ታስበልሽ ምን አስባለሁ መሰለች ብ ያልገባን ነገር እኔ ገብቶኝ ህይወት ን ነገር ሰጫችን ማን እንደሆነ አልገባል ምድር ላይ በጣም ብዙ በርካታ ነገሮች እንፈልጋለን በትምህርት ሰክሰስፉል መሆን የሚፈልጋለን በኑሮ በትዳሩ በጣም በብዙ ነገር ሰጩ ግን ማን እንደሆነ አያቅም አሁን በምድር ሩጫ ነው እኔ ፍላጎት ጋር መጥቼ ከፍላጎት የሆነ የምቀበለው ነገር ካለ ፍላጎት የምትሰጠኝ ይመስለኛል ናት ፍላጎት ግን አሰጠኝ አሁን ሰጬ ማን ነው ነው ምድር ላይ ስንኖር ምን የሚያደርግልኝ ማን ነው አሁን ያን ትልቅ ኢቨንት አዘጋጀው ከዛ በኋላ የምስጋና ፕሮግራሞች ተዘጋጅተዋል ማን አዘጋጀ አየሽ እሱ ነው ዋና ፖይንት ማን ይሰጠናል ሁላችንንም ሊያስማማ የሚችል ቃል ነው ብዬ ነው ማስቡ አደለ ሳይንሱም የሚደግፈ ነው አንቺ እንደውም ብዙ ጊዜ ታወራለ ስለ ልሆፍ አትራክሽን መጽሐፍ ቅዱስም ደግሞ ቁርአኑም የሚደግፍልን ቃል ስለሆነ ነው ምድር ላይ ባለው ነገር በሙሉ የሚያደርግልን አካል አለ እኔ በማምንበት እግዚአብሔር ያደርግልኛ ያላለ ሙስሊምትና ወንድሞቻችን ደግሞ አለ ያደርግልናል ብለው ያስባሉ ማለት ነው ሶ ምድር ላይ ማንም ሰው ለእኔ ምንም መቶ መስጠት እንደማይችል ማመን አለብን ፍላጎት እሱ ካላዘዛት በስተቀር ለእኔ መልካም መሆን አትችልም አሁን ሰው ልጅ በጣም የተሳሳተው እሱን ነው ከሰው ነው እንደው ቢሰጠኝ እንደው ያንን እድል ቢያደርግልኝ እንደው ቢፈቅድልኝ ያውቀዋለ መጀመሪያ ፈጣሪያችን እዚህ ምድር ላይ ይሄ ሶፋ እንኳን ፈጣሪ ያለው አይደለ ይሄ ወንበር እንኳን ፈጣሪ ሶን የናንችም ፈጣሪ ያለን ያ ፈጣሪያችን ያውቀዋለ የሚለውን ነገር አናቆምና ምድር ላይ በጣም ብዙ ትርምስምስ ያሉ ነገሮችን ሳይ ምንድነው ከኛ ፈጣሪያችን ጋር ያለውን ኮኔክሽን አቋርጠነው ነው ይሄ ሁሉ ነገር እየሆነ ያለ ነው አንድ ምሳሌ ልንገርሽ ዶሮዋን ለመያዝ ብልህ ከሆንሽ እነዛን ጫጩቶች አሏታል አስራ ሁለት ለምሳሌ ቢኖራት ጫጭቶቹን ለመያዝ ከፈለግሽ በጣም አንቺ ሞኝ ከሆንሽ ጫጭቶቹ ለመያዝ ነው የምትሞክር አን ጫጭቶ ጃለሽ አን ይበታተናሉ ጫጭቶቹ እጅሽ የሚይዘው ሁለት ወይ ሶስት ስለዚህ ከጫጭቶቹ አቶኝ አንቺ በጣም ብልህ ከሆንሽ ግን ዶሮዋን ነው ምትሽ ዶሮዋን ስትሽ ጫጭቶቹ ለእናታቸው ሲሉ ወደ አንቺ ይመጣሉ ማለት ነው ስለዚህ በምድር ላይ ስትኖሪ ብዙ ጫጩቶች አሉ እኛ የምንፈልጋቸው ነገሮች በሙሉ ይዘናቸው ስለማን እኔ ጫጩት ነው ምላቸው ገንዘቡም ቢሆን ዝናውም ቢሆን ሀብቱም ቢሆን ትምህርቱም ቢሆን ይዘናቸው ማን ሄዳቸው ነገሮች በሙሉ ጫጩት ናቸው እነዛን ነገር በሙሉ ማን የሚሰጠኝ ነው ሰጫ አለኝ እኔ ያንን ነገር የሚያደርግልኝ አካል አለ የሚፈቅድልኝ አካል አለ ከሱ ካልተፈቀደ ደግሞ ከአንቺ አደለም ችግሩ ማለት ነው ስለዚህ ወጣቶች ብዙ ሰው ሲያማደርሰማለው ነገሮች አልተሳኩልኝም ነገሮች አልሆኑልኝም በከሌ ምክንያት በአባቴ ምክንያት እኔ ፍሉ እያስተዳደገ ላይ በጣም ጨካኝ ሆኜ ነበረ ያደኩት የሆነን ሰው ለመበቀል አባቴን ከስራ ያባረረውን ሰው እል ነበር ዛሬ ግን በህይወቴ እንደሱ አመሰግነው ሰው የለም ለምን የትናንትና ዘመን ትናንትና ስቢው እንግዲህ በዛ ወይ ብትቀጥል ኖሮ ዛሬ ግን እችን ዘመን ፈጥሯታል አይሽኝ አይደል ስለዚህ ማመስገንንና ይህንን ደግሞ ስሪታችንን ስንይዝ አለም ሁሉ ቀናት ሆናለች ብዬ አስባለሁ እንግዲህ ከወጣት አንደበት ይህን ያህል የበሰል አረፍተ ነገር ሲሰራ ደግሞ ምን ያህል ተመልካቾቻችንም እንደሚደመሙ እኔ ምክንያቱም በግል ህይወቴ በተወሰነ መልኩ አቅሻ ያለውእና መልካምነት ቀናነትና ፖዘቲቪቲ የሚለውን በቃላት ብቻ ሳይሆን በተግባርም እንደምትኖሩ ያውቃለውና። ምናልባትም ተመልካቾቻችን መሀል ወጣቶች ይኖራሉ አዋቂዎች ይኖራሉ በየትኛው መንገድ አስተምሮት እንደሚገኝ አይታወቅም እና ህይወት ለከበደው ወይም ደግሞ የህይወትን ክብደት በአሁኑ ሰዓት መቋቋም ላልቻለ ሰው ምን አይነት ምክር እኔ ሁሉ ጊዜ ላለሁኝ እኔ የማወራው የኖር ነው ዛሬ ነው እና በዚህ 19 ላይ የኖርኩትን ከኔ ህይወት ተነስቼ ነው መምከርም ማውራትም የሚችለው ሁሉም ነገር አላፊ ጠፊ ነው ያልፋል እኔ አሁን ዛሬ ምንም ነገር አይሆንም አይቻልም ቢሉኝ እንደሚቻል ነው ማምነው ትናንትና የመጣሁበትን ርቀት አቋለሁ ትናንትና ያጨለማም አልፏል ትናንትና ያከባድ የሚመስል ሲዌሽንም አልፏል እስኪ ራሳችን ጠይቁ ብዙ ወጣቶች አሁን ታይም ላይ ዲፕሬሽን ውስጥ ይኖራሉ በጣም ሰው ግራ በመጋባት ውስጥ ነው ያለው እና የዛሬንታውና ትናንትና እስኪ ያለፍከውን በጣም ብዙ ነገሮች ቁጠር የእውነት ኮ ለማናስተውሎ ነው ፍሉ አይገርም ስታስቢ ስንቱን አልፈሽ ነው ዛሬ አንቺ እዚህ የደረሽው ግን ህይወት ስለሆነ አሁንም ኔክስት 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 ስለሆነ የምንሄደው ሄደው የትናንት የትናንት ዘመን ያንን የቻለች ዛሬ ይሄ ስለዚህ በህይወታችሁ ምናልባት ትናንትና እና ምንም ህይወት ችግር እኮ አላጋጠመኝም ደሞ የሚል ሰው ሊኖር ይችላል ግን ትናንትና ላይ ደግሞ የሞቱ ሰዎች አሉ ዛሬ አንተ በዚህ በተጨነክበት ጤነኛ ሆነ እንዴት ላርገው ባልክበት ታይም ላይ ህይወታቸው የሚያልፉ ሰዎች አሉ አካል የሌላቸው ሰዎች አሉ አመስግን በዛ ነገራችን ላይ ማመስገን ደስ የሚለኝን ሰው ላለው ይጨመርለታል ለሌለው ካለ ላይ ይነጠቃል ሲባል የሚመስለው የሀብት ጉዳይ የብር ጉዳይ ምናምን ይመስለዋል ለእኔ ግን እይታው እንደዛ አይደለም አንቺ አለኝ ብለሽ ላመንሹ ነገር ላይ አመሰግናለው ፈጣሪ ስትይ ያንን ባመሰገንሽበት ነገር ላይ ይጨመርልሻል ነው ትርጉሙ ለጤና ያመሰግናለሁ ስቲ ሌላ ጤና ይጨመርልሻል ዛሬ ላለኝ ደሞ ያመሰግናለሁ ስቲ ሌላ የምታመሰግኝበት ነገር ይጨመርልሻል አይ ይሄ መልክ እንደው ስቲ እግዚአብሔር እጁ ሰፊ ነው ደሞ ሌላ የሚያስጠላ ነገር ይጨመራል ሰው ያፉን ፍሬ ነው ይበለው ሁሌ ስለምትዩ አንቺም ትደግፊኛለሽ ብዬ ስለማምን ነው እና ማመስገን ትልቁ ነገር ነው ዛሬ በህይወት ስላለን ዛሬ ይህንን አየር በነፃ ስለምንጠቅ ሆስፒታል ብንሆን እኮ በብር ከፍለን ነው ለምናገኘ እኛ በነፃ ለምናገኛቸው ነገሮች ማመስገን ስለማንችል ህይወታችን ሁሉ ጊዜ ቁልቁል ለሚሄደው ሶ ዛሬ ላላችሁ ነገር ለጤናችሁ በዙሪያችሁ ላሉ ቤተሰቦች ስንቱ ቤተሰቡ ናተዋል እኮ ስንቱ ግን እናንተ ፋሚሊ ካላችሁ በቤተሰቦቻችሁ አካል ካላችሁ ስራ ካላችሁ አመስግኑ ያመሰገናችሁበት ነገር መልሶ ደግሞ ይከፍላቸዋል ዋናው ቁልፉ ማመስገን ነው ብዬ አስባለሁ እግዲህ ነው ትክክል የህይወት ቁልፍ ነው ለዚህም ይሁን ምናልባት ምስጋና የሚል ፕሮግራም እያዘጋጀሽ ያለች ስ ስለ ምስጋና ፕሮግራም ምስጋና የተሰኘው ፕሮግራም የመጀመሪያ የምስጋና ፕሮግራም ለአርቲስት ትግስት ግርማ የተዘጋጀው እኔ የመፍትሄ አካልኝ ብዬ ያምናለኝ አለም ላይ ኢትዮጵያ ውስጥ እየተደረገ ያልሆነ ነገር ካለ ወይ ደግሞ ትክክል ያልሆነ ነገር ካለ ትክክል የሆነው ነገር እኔ ላድርግ ብዬ ነው የምነሳው የብዙ ሰው ጥያቄ እንደውም እንደዛ ቢሆን እኮ ይቀናል ብዬ ያስባሉ ብዙ ሰው ወቃሽ ነው የተሽኮል ሶሻል ሚዲያ ላይ አሰተኛ መረጃ ነው የሚጻፈው ሶሻል ሚዲያ ላይ ይባላል ሶስ ከእውነተኛውን ነገር አንተ ጽፈ ጀምር ነው በሚደረጉ ኔጌቲቭ ነገሮች ላይ አንተ ቀናውን አርገ ጀምር በሚባለው አምናለውኝ እና እኔ አርቶ አካባቢ መሆን ያስደስተኛል ምሰራው ምዛ ነው እና ብዙ ጊዜ በተለይ ክነጥበብ ባለሙያ ከሞተ በኋላ ካረፈ በኋላ ብዙ ሲባለት እንሰማልናል የሆነት ሰው ሁሉ ሰርቶ ነው የሞትሞት ያልሽ ሰው ለምን የመፍትሄ አካል አልሆነ እነዚህን ሰዎች በአካል እያሉ ለምን ቴንኪ አልላቸው ምናልባት ትንሽ ሊሆን ይችላል እነሱ ላይመጥናቸው ይችላል ነገር ግን እኔ ውስጥ ያለው ነገር እነሱ በቁም ለሰሩት ነገር ማመስገን ነው ከሞቱ በኋላ ንቺ ከሞት በኋላ ፍሉዬ እነዚህ እንደዚህ አርገሽ ሊነበር ብልሽ ምንም ትርጉም የለውም እንደውም ለቋሚውም ህመም ነው ብዬ አስባለ ለአንቺ ቤተሰቦች እኮ ህመም ነው አንቺ ካለፍሽ በኋላ እንደዚ አይነት ቃል መጠቀም የለን ህመም ነው ብዬ ነው ማስበው ሶ የምስጋና ፕሮግራም ዋናው ሀሳብ በቆም እያሉ ለሰሩት ስራ ቴንኪዩ ማለት ከዛ ቀጥሎ ደግሞ ከእናንተ ብዙ እንጠብቃለን ሰው ደግሞ ከዚህ በኋላ ብዙ ወጣቶች አያቸዋል በተለይ ሶሻል ሚዲያ ላይ የሚሰሩ ሰዎች የቡ ሰው አይን ውስጥ ነው ያሉት በቃ ምንም ፖስት የሚያደረጉት ነገር የሚያውሩት ነገር እከሌ የተናገረው ብላይ ስለዚህ ቀጣይ ከእናንተ ብዙ እንጠብቃለን ብለን የተወሰነ ጊፍት ሰተን በቤተሰቦቻቸው ፊት በጓደኞቻቸው ፊት በልጆቻቸው ፊት ማክበር ማመስገን ነው የፕሮግራሙ ይዘት ና ከቲጂ በኋላም የተወሰኑ ክፍሎች ተሰርተዋል ከዚህ በኋላም ደግሞ እያለ እያለ ይቀጥላል ማለት ነው እጅግ በጣም ደስ ይላል በህይወት እያሉ በቁም እያሉ እንመሰጋገን እንከባበር ስራችን ይታወቅ ወጣቶችም በዛ አንጋፋ ብለው በሚያስቧቸው ሰዎች ወይም ብዙ ስራን ለሀገር ያበረከቱ ሰዎችን ስራ በመመልከት ኢንስፓየርድ እና በእነሱ ሞቲቭ ይጓዙ ወይም ደግሞ እንደ ሮል ሞዴል የምንመለከታቸውን ሰዎች አጉልተን እንመልከት የሚል ነገር ነው እጅግ በጣም ነው የሚያስደስተው ድንቅ ሀሳብ ነው ምናልባትም ብዙ ብናወራ ብዙ ብንጫዋወት ከአንቺ ብዙ የምማረው ነገር እንዳለ አምናለሁ ለወጣቶች በአሁኑ ሰዓት ምክንያቱም ብዙ ወጣቶች ናቸው በአሁኑ ሰዓት ራሳቸውን እያጠፉ ያሉት በህይወት ቻሌንጅ ወይም ደግሞ በህይወት ችግር ምክንያት ተስፋ እየቆረጡ ያሉት እና ለወጣቶች ምን አይነት መልእክትን ታስተላልፍ ያለሽ አመሰግናለሁ ፍሉዬ ለወጣቶች ማስተላልፈው መልእክት ቅድም ብዬሻለው እኛ ፈጣሪ ያለን የብዙ ሰው ጥያቄ ነው እኔም ሳይገባኝ ብያ ቃለው እናትና አባቶቻችን ለምን ወለዳችሁን ታዲያ እንደዚህ ማታደርጉል ሆ አሁን የሚላሉና እ አሁን ስለገባይ ነገሮች ነው እንጂ ኢቨን ፍ ልብስ አልገዛም ሲል ልብስ ማትገዛልኝ ሆ ለምን ፈጠርከኝ ይላል ብዙ ልጅና እናትና አባቶቻችን ስለፈቀዱ ብቻ ሳይሆን የተፈጠር ነው እነሱ ምድር ላይ ነ እናንቺ ስኖር እኮ መሳሪያ ልንሆን ነው እግዚአብሔርን ወይም ደግሞ እኛ በምናመልከውን አምላክ መሳሪያ ልንሆን ነው ስለዚህ እኛ ፈጣሪ ምድር ላይ ስንሆን እንጠቅማለን የእውነት እንኳን እኛ ብዙ እንስሳቶች አሉ አይደለ ስለ ትል አስበሽ ታቀልሽ ትል እንግዲህ እኛ መሬት ላይ ስንሄድ እየረገጥ ነው የምንሄደው ማናስተውለው ነገር ነው ትል ባይኖር ምድር እንደማይኖር ነው ሳይንስ የሚናገረው ምክንያቱም ትል ለአፈር ኦክሲጅንን ይሰጣል ማን ትል እንኳን በአቅሙ ለአፈር ኦክሲጅን ከሰጠ እኔና እናንቺ እንዴት ወጣቱ እንዴት ስለዚህ ከመንጋ ሀሳብ ይውጡ አሁን በጣም ዲፕሬሽን ውስጥ የሚከታቸው ነገር መንጋ ሀሳብ ውስጥ ነው ቤተሰብ የሆነ እንዲሰራው የሚፈልገው ስራ አለ የእሱ ልጅ ደግሞ ሀሳቡ እሱ አይደለም እሱስ ደግሞ ደስታ የለም ስለዚህ አንተ ውስጥ ምን ያስደስታል ዋናው ነገር እሱ ውስጥ በሚያስደስት ነገር ላይ ከሄድ ደስታ የማይመጣበት ምንም ምክንያት የለም የብዙ ራስ ማጥፋት ምንጭ ራስን አለመቀበል ራስን አለመውደድ ዲፕሬሽን ውስጥ የሚከተው እሱ ነው ሰው ደስታ የሚመጣው ይሄ አካል ገዣ አለው የኔ አይደለም ተልኬ ነው እዚህ ምድር ላይ የመጣሁት ባለቤት አለው የእሱ ማደሪያ ነኝ ብላይ ስታስቢ ማ ምን ደስ እንደሚል የእግዚአብሔር ማደሪያ ነኝ የመቅደሴ ማደሪያ ነኝ ንግግሬ ውስጥ ኔጌቲቭ ነገር አይኖርም ሰው አልሰድብም ሰው አልነካም ሁሉ ጊዜ መልካም ነዋ መሆኑ በእሱ ውስጥ የሚሄድ ከሆነ ስለዚህ ለእነሱ ማስተላለፍ የምፈልገው ነገር ፈጣሪ እንዳላቸው እንደሚጠቅሙ እዚህ ምድር ላይ ሲሄዱ እንደሚጠቅመው ትናንትና እኔ አሁን ዛሬ ላይ አዲስ ነው የምኖረው ግን ወንጂ ነበርም ከዚህ በፊት የምኖረው ወንጂ ላይ ምንም የሌለበት አንድ አይነት ተመሳሳይ አይነት ኑሮ የሚኖርበት ላይ አይምሮን በመጠቀም ብቻ ምንም እኮ ቁልፍ እኮ የለው አይምሮን ብቻ በመጠቀም ይላል ደግሞ በጣም የሰናፍጭ ቅንጣት ታክል እንኳን እምነት ቢኖራችሁ ነው የሚለው ትንሽ እንኳን ፍላጎትን አይደለም እኔ ይገርምሻል እዚህ ሶፋ ላይ እኮ ያለን እምነት አሁን እንደ ወርቅ ይሆን ብለሽ አስበሽ ታቅ አናስቦም ታክሲ ውስጥ ሲሄድ ኔ ይገርበኛል ለጥብ ይሄዳል እንደ ማንን ምኝ ነው ሹፌሩ ናምኝ ይሄ ትንሽ ሰዓት ቢል ሊገጨኝ የሚችል ያጅ እንዲህ ቢል ሊገጨኝ የሚችል ማል ሹፌር የምናምነው ነው ያክል ቁስ የምናምነው ነው ያክል ጥቂት ያክል አምላካችንን እንመል ነው ነው በቃ ለህይወት ትልቁ ቁልፍ እምነት ብቻ ነው ህይወት ውስጥ እኛ ጥቂቷን ያክል እንኳን እምነት ሲኖረን እኔ ህይወቴ ላይ የተቀየረውን ነገር ነው እያወር ያለት እናት መጽሐፍ ያነበብኩትን አደለም ሰዎች አሉኝን አደለም እኔ ህይወት ላይ እኔ ህይወት ላይ ማንም ነበርኩኝ እኔ እግዚአብሔር በሚያውቀው ማንም ነበርኩኝ እንዳልኩሽ ነው ክፍል ሀገር ላይ የምኖር ወንጂ ከተማ ላይ ልጅ ያደግኩ ልጅ ነኝ ግን እግዚአብሔር ሞገስ ይሆናል ማናት ሲባል 17 ዓመቷ ነው ግን እኔ አሁን ዛሬ 19 ዓመቴ ነው ግን ትላልቅ አክትረሶችን ማኔጅ በማ በማኃይል ዘመን በእውቀቷ ነው ዘመን ናት እሱ መንገድ አለው ግን እንተላለፋለን ከሱ ማሰራር እኛ ወዲ መንገዱ ደግሞ ዲሞክራሲ አምላክ ነው ያለን ውሃውም ይኸው ሳቱም ይኸው መምረጥ ስለሆነ ማለት ነው ስለዚህ ሰሪ እንዳላችሁ እመኑ ራሳችሁን ከዛ እመኑት ተቀበሉት እኛውን ነገሬን ስቀበለው ሌሎች ሰዎች ይቀበሉታል እኔ ይህንን መልክን ካልወደድኩት አንቺ ራሱ ኔን መውደዳች ግን እኔ ሳወራ ስስቅ በራሴ ኮንፊደንስ ካለኝ እኔን አለመውደድ አንቺ አትች ማለት ነው ስለዚህ ዋናው ቁልፍ እምነት ነው ብዬ ነው ማስበው እንግዲህ እጅግ በጣም ትክክል አንድ ታሪክ አስታወስሽኝ በመኖሪያ አካባቢ ውስጥ እያለፍኩ ነበር እና አንድ ግለሰብ አንስታይና እና ይሄ ስም አይገባኝም ብዬ አሰብክል ለምን አይገባኝም አልኩኝ ምናልባት አንዳንድ ማህበራዊ ሚዲያዎች ላይ ያነበብኳቸውን ነገሮች ስለማንጸባርቅ ያ ስያሜ ሊሰጠኝ ምናልባት አንባቢናት ጎበዝ ለማለት ወይ ጭንቅላት መለኪያን በማድረግ አንስታይን አለ ከዛ አይመጥነኝም ብያሰብኩኝና አይመጥነኝም ማለት እኔ ለማህበረሰቡ ምን አደረግኩኝና ምን አስተዋጽኦ አደረግኩና ይህንን ስም ይሰጠኛል ምን አበረከትኩና ጀግንነት እኮ ለማህበረሰብ መትረፍ ነው አልኩኝና መልሼ ግን ወደኋላ አሰብኩት ለካስ ሳስበው ግን እኔም ራሴ በራሴ የህይወት ታሪክ ውስጥ እኔም ጀግና ነኝ በራሴ የህይወት መንገድ ውስጥ ብዙ ፈተናን አልፌ እዚህ መቆሜ ጀግና ያሰኘኛል ለህዝብ ስተርፍ ደግሞ ስም ያሰጠኛል አልኩኝ እና አመንኩኝ ይህንን ሀሳብ ስላነሳሽልኝ እጅግ በጣም ደስ ብሎኛል ዘመኔ ምናልባት ስቲ በስተ መጨረሻ እኔ ብዙ በወራሽ ከአንቺ ጋር ብዙ ብንጫዋወት ብዙ ሀሳብ እንዳለሽ እርግጠኛ ነኝ በድጋሚ እንግዳ አርጌም እንደምጠራሽ በሰፊ ሰዓት እርግጠኛ ነኝ ትልቅ ስራን የምትሰሪ ወጣት እንስትነሽ ገና ከአንቺ ብዙ ኢትዮጵያም ትጠብቃለች ምክንያቱም በልጅነት እድሜሽ ብዙ ፈተናን አይተሽ ዛሬ ግን ለብዙ ሰዎች ደግሞ መዳን ምክንያት የሚየሆንሽ ነው ባለሽ ላይ ፈጣሪ ይጨምር እያልኩኝ ምናልባት ሳል አመሰግናል አልፍም የምትያቸውን አካላቶች ስ በስተመጨረሻ ድል ልስጥሽ እሺ ና ታመሰግናለሁኝ በቅድሚያ ለዚህ ቀላ በቃል ሁሉ እግዚአብሔር ክብር ምስጋና ይገባዋል በመቀጠል እኔ ዛሬ እዚህ ጋር አንድ ትልቁን ቢናሚጮቱት ቤተሰቦቼ ናቸው እናት አባቴ እንዳልኩሽ ነው ስለ አባቴ ብዙ ጊዜ ያው ብዙ ሚዲያ ያውቋል እንጀራ እየጋገር ያሳደገ ጀግና አባት ነው ያለኝ አሁን ምለዋለሁኝ እናቴ ለእኔ ብላ በጣም ብዙ ዋጋ የከፈለች እናት አረብ ሀገር ድረስ ተሰዳ ዛሬን እኔ ቆሜ መሄዴ ውስጥ እሷ ናት ትልቁን ሚላ የምትጫወተው ጀግና እናት ነው ያለችኝ ጀግና አባት ነው ያለንና እና የእኔ ዛሬ ላይ ብዙ ሰው ሲያደንቅ እነሱ መደነቅ አለባቸው ብዬ ነው ማስበው ምክንያቱም አባቴን ያሳደገኝ እናቴ ናት ያሳደገችኝ እና እጅግ በጣም ነው ማመሰግነው እናቴ አባቴ በጣም ነው መወዳችሁ በእናንተ ነው እና ዛሬ ላይ እዚህ ጋር ቆሜ ለመሄድ ምክንያት የሆናችሁት ማለት ነው በመቀጠል ፍሉዬ አንችልም እጅግ በጣም ነው ማመሰግነው ምናልባት እዚህ መድረክ ላይ ላይሆን ይችላል ግን ትላልቅ መድረኮች ላይ ፍላጎትን ብቻዋን እንደማመሰግናት በጣም እርግጠኛ ነኝ ምክንያቱም ሚዲያ ወይም አብራት የምትሰሩ ሰራተኞች እና በሚዲያ እንደምታዩት አይነት የእውነት ከልቧ ሰውናት ዛሬ እኔ ዛሬ እዚህ ቆሜ ለመሄዴ እዚያ አዲስ አበባ መጥቼ ለመኖሬ እና ብዙ በሮች እንዲከፈቱልኝ ከእግዚአብሔር የተላከችኝ መላኬ ፍላጎት ናት እና ሰው አይቅሽም ባይዘው እኔ ግን አቃት አለው በደንብና ፍል እግዚአብሔር ያክብርልኝ በጣም ነው ሞድሽ በጣም ነው ማከብርሽ ታቂያለሽ እዚህ መድረክ ላይ እንደዚህ ማለት እንደማይመጥንሽ አቃለው ግን ጠብቁ በትልቅ መድረክ ፍላጎትን ፍላጎት ትላለች የሰው ስኬት የሚያስደስታት የሰው ስኬት እንደ ራሷ ከራሷ በላይ የምትደሰት ናት በስኬት በስኬቴ አንቺን ማከበር በእሷ ምክንያት እንኮኑ ዜደረች ሰች ማስብል ልሁን በጣም ነው ወድሽ አመሰግናለሁ ልታስለቅሰኝ ነው በነገራችን ላይ እንደ ህትም እንደ ቤተሰብም እንደ ጓደኛም እንደ አማካሪም ከእድሜሽ በላይ የበሰል እና እኔም ለወላጆች ምስጋና ሳላቀርብ አላልፍም እንዲህ እንዲህ እያልን የፕሮግራማችን መገባደጃ ላይ ደርሰናል ልዩ የአባይ ቅዳሜ ፕሮግራሞች ይቀጥላሉ የእንዝርት ፕሮግራማችን ግን እዚህ ላይ ያበቃል በቀጣይ ሳምንት እስከምንገናኝ ሰላሙን